ዩናይትድ ስቴትስ በሺዎች የሚቆጠሩ ተገድለውበታል፣ ከሁለት ሚሊዮን በላይ ተፈናቅለውበታል በተባለው የኢትዮጵያው ትግራይ ክልል ግጭት በተፈጸመው ከፍተኛ የሰብአዊ መብት ጥሰት ተሳትፈዋል በሚል በተከሰሱት የኤርትራ ባለስልጣን ላይ ማዕቀብ መጣሏን አስታውቃለች። የዩናይትድ ስቴትስ የገንዘብ ሚኒስቴር ዛሬ ባወጣው መግለጫ የኤርትራን መከላከያ ሰራዊት የጦር ኃይሎች አዛዥ ፊሊፖስ ወልደማርያምን በጅምላ ፍጅት፣ በጾታ ጥቃት እንዲሁም ሰላማዊ ዜጎችን በመንገድ ላይ ሆን ብለው እንዲገደሉ በማድረጋቸውና በሌሎች የሰብአዊ መብት ጥሰቶች በመክሰስ በጥቁር መዝገብ እንዲመዘገቡ ያደረገ መሆኑን አስታውቋል። የዩናይትድ ስቴትስ ገንዘብ ሚኒስቴር የውጭ ይዞታና ንብረቶች ቁጥጥር ዳይሬክተር አንድሪያ ጋኪ ባወጡት መግለጫ የዛሬው እርምጃ ዩናይትድ ስቴትስ ለእንዲህ አይነት አስነዋሪ ድርጊት ተጠያቂ በሆኑና ግጭቱ እንዲባባስ በማድረግ ኢትዮጵያን ወደ ሰቆቃ እንዲያመሩ ያደረጉ ወገኖችን ዋጋ ለማስከፈል ያላትን ቁርጠኝነት ያሳያል ብለዋል። ጋኪ በመግለጫቸው ኤርትራ በአስቸኳይና በዘላቂነት ኃይሎቿን ከኢትዮጵያ እንድታስወጣ ሁሉም ወገኖች የተኩስ አቁም አድርገው መነጋገር እንዲጀምሩና የሰብአዊ መብት ጥሰቱ እንዲቆም እናሳስባለን ብለዋል። የዩናይትድ ስቴትስ የኤርትራ ሰራዊት ትግራይ ለቆ እንዲወጣ በተደጋጋሚ ስታስታውቅ መቆየቷም ተመልክቷል። ይህ በእንዲህ እንዳለ ኢትዮጵያ ውስጥ ተፈጽመዋል ከተባሉ የሰብአዊ መብት ጥሰቶች ጋር በተያያዘ ዩናይትድ ስቴትስ በኤርትራ የመከላከያ ኃይሎች ጠቅላይ ኤታ ማጆር ሹም ጀነራል ፊሊፖስ ወልደ ዮሐንስ ላይ ማዕቀብ መጣሏን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ባወጡት መግለጫ አሳውቀዋል። ማዕቀቡ በጀነራል ፊሊፖስ ላይ የተጣለው የዩናይትድ ስቴትስ የከበዱ የሰብአዊ መብቶች ረገጣዎች በሙስና በዓለም ዙሪያ ተጠያቂ ናቸው የምትላቸውን ሰዎች በምትፈርጅበት ማግኔትስኪ የተጠያቂነት ሕግ በሚባለው ድንጋጌ መሰረት መሆኑን የውጭ ጉዳይ ሚኒስትር አመልክቷል። በሌላ በኩል ግን ይህን የዩናይትድ ስቴትስን እርምጃ ተቀባይነት የሌለው ሲል የኤርትራ መንግስት ኮንኗል። የኤርትራ መንግስት ደብዳቤውም ሆነ የደብዳቤው መንፈስ ፈጽሞ መሰረተ ቢስና ኤርትራን ለማሸማቀቅ የታሰበ ነው ሲል የጠራው ሲሆን እንደማይቀበለውም አስታውቋል። ህወሓት ጦርነቱን እንዲያቆም ከአፋርና ከአማራ አካባቢዎች እንዲወጣና እንዲደራደር ዩናይትድ ስቴትስ እንደምታሳስብ የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ዋና አስተዳዳሪ ሰማንታ ፓወል አስታወቁ። የፌዴራሉ መንግስት በሽብር የፈረጀው ህወሓት ታጣቂዎች ሰሞኑን አማራ ክልል ውስጥ በተካሄዱ ውጊያዎች ወደ 14,000 የፌዴራልና የአማራ ክልል ተዋጊ ኃይል ደምስሰናል ሲሉ፣ የመከላከያ ሰራዊቱ በበኩሉ በሰሜን ወሎ ግንባር ተሰልፎ የነበረውን የህወሓት ኃይል መምታቱንና አካባቢዎችን መቆጣጠሩን አስታውቋል። ከመቀሌ፣ ከአዲስ አበባና ከዋሽንግተን ዲሲ የተገኙትን መረጃዎች ኤደን ገረመው አቀናጅታ ታቀርባለች። የኢትዮጵያ መንግስት በሽብርተኛነት በፈረጀው ህወሓት የሚመሩትና ራሳቸውን የትግራይ መከላከያ ኃይል ብለው የሚጠሩት ታጣቂዎች ዘመቻ ንጋት ሲሉ የጠሩትን ዘመቻ ለማስተጓጎል በሁለት አውድ የተሰለፈን ከፍተኛ የሆነ የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎችን ደመሰስን ሲሉ ትላንት መግለጫ አውጥቷል። የመቀሌው ዘጋቢያችን ሙልጌታ አጽባሃ ባደረሰን ዘገባ መሰረት ውጊያው ከነሐሴ 13 እስከ ትላንት በስቲያ ነሐሴ 15 2013 ዓ.ም እኩለ ሌሊት ድረስ መካሄዱንና በደሴ በኩል ወልገጤና፣ ዳሸናና ሐሙሲት የተሰማሩ 6 ክፍለ ጦር ሰራዊቶችና 11,000 ልዩ ኃይል በቆረጣ ወደ ደብረ ታቦር ያቀና የህወሓት ተዋጊዎችን ለማጥቃት ሲሞክር መደምሰሱን ታጣቂዎቹ ማዕከላዊ እዝ ከሚሉት አካል ባወጣው መግለጫ ተናግሯል። በተጨማሪም ይሄው መግለጫ በወልዲያና መርሳ መስመር ስሪንቃ በተሰኘው አካባቢ 3,000 የሚሆኑ የሪፐብሊካን ኃይሎችና 1 ብርጌድ ኮማንዶ ኃይል ተደምስሷል፣ የቀረውም ተበትኗል እንደሚል ሙልጌታ ዘግቧል። በሌላ በኩል የኢትዮጵያ መከላከያ ሰራዊትና የአማራ ክልል ልዩ ኃይል የህወሓት ኃይሎችን በመደምሰስ ቦታዎችን መቆጣጠራቸውን ያስታወቁ ሲሆን የኢትዮጵያ መከላከያ ሰራዊት ነሐሴ 14 2013 ዓ.ም በፌስቡክ ገጹ ላይ ባወጣው መግለጫ በጻድቃን ገብረትንሳኤ የሚመራውን የህወሓት ኃይል በሰሜን ወሎ ግንባር ላይ መምታቱንና በጋሸና፣ መቄት፣ ሙጃና በንፋስ መውጫ አካባቢዎችም ከባድ ትግል እያደረገ እንደሚገኝ አስታውቋል። በተጨማሪም መግለጫው ከጋሸና እስከ ዋድላ እንዲሁም ላሊበላ መስመር ላይ ያሉ አሸባሪ ሲሉ የጠሩትን ኃይል መደምሰሳቸውንም አስታውቋል። ይህ
በእንዲህ እንዳለ የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ USAID አስተዳዳሪ ሳማንታ ፓወር ትላንት ባወጣቸው ትዊቶች ኤጀንሲያቸው በህወሓት ጥቃት ከቤታቸው ለመፈናቀል በተገደዱባቸው የአፋርና የአማራ አካባቢዎች በግጭት ለተጎዱ 136,000 በላይ ሰዎች ምግብ ማድረስ መጀመሩን አስታውቋል። አስተዳዳሪዋ አያይዘውም ህወሓት ጦርነቱን እንዲያቆም ከአፋርና ከአማራ አካባቢዎች እንዲወጣና እንዲደራደር ዩናይትድ ስቴትስ ማሳሰቧን ተቀጥላለች። የህወሓት የጥቃት ዘመቻ የሚያደርገው ነገር ቢኖር ጦርነቱንና የኢትዮጵያን ህዝብ መከራ ማራዘም ብቻ ነው ብሏል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ። በአፍጋኒስታን ቀውስ የታሊባን ፈጣን ጥቃት አስመልክቶ የአሜሪካ ባለስልጣናት ብቻ ሳይሆኑ የአውሮፓ መሪዎችና የደህንነት አማካሪዎቻቸው ጭምር የተሳሳተ ግምት የነበራቸው በመሆኑ የሚደርስባቸው የትችት ናዳ እየጨመረ መሆኑ ተነግሯል። በእንግሊዝ የጠቅላይ ሚኒስትር ቦሪስ ጆንሰን ወግ አጥባቂ ፓርቲ አባልና የቀድሞ የእንግሊዝ መከላከያ ሚኒስትር የነበሩት ቶቢያስ አልውድ መጀመሪያ ከአገር የምታስወጣው ወታደሮችህን ሳይሆን ሰላማዊ ዜጎችን ነው፣ ከዚያ በኋላ ነው አንተ ማፈግፈግ የምትጀምረው በማለት በአውሮፓና በኔቶ መሪዎች መካከል የነበረውን ቅንጅትና ግምት ጨምረው ነቅፈዋል። በጀርመንም እንዲሁ የፕሬዝደንት አንጀላ መርኬል መንግስት ታሊባኖቹ ካቡልን ከመቆጣጠራቸው በፊት ለቆ የመውጣቱን ሂደት ባለመጠናቀቁ ትችቱ ዘንቦበታል። የጀርመኖች ወታደሮችን በመርዳት አብረው ሲሰሩ የነበሩ 50 ሺህ የሚደርሱ የአፍጋኒስታን ዜጎችም እጣ ፈንታም በጀርመን ያነጋገረ መሆኑ ተመልክቷል። ልክ እንደ አሜሪካውያን ሁሉ የአውሮፓ የመረጃና ደህንነት ተቋማትም ታሊባኖች አፍጋኒስታንን ከመቆጣጠራቸው በፊት ለቆ ለመውጣት የሚያስችል ብዙ ጊዜ ያላቸው መስሏቸው ነበር የሚል ትችት ቀርቦባቸዋል። ታሊባኖቹ ከቀናት በፊት ቀደም ሲል የነበራቸውን እቅድ አስመልክቶ የነበራቸውን መረጃ አለመጠቀማቸው በተለያዩ የመገናኛ ብዙሃን የቀረቡ የደህንነትና ወታደራዊ ባለሙያዎች ምክሮችም አለማድመጣቸው ተገልጿል። በሌላ በኩል ዛሬ ሰኞ በአፍጋኒስታን ካቡል የአውሮፕላን ማረፊያ በስተሰሜን በኩል ባለው መግቢያ ላይ ማንነቱ ባልታወቀ ኃይል የተኩስ ጥቃት የተሰነዘረ ሲሆን አንድ የአፍጋኒስታን የጸጥታ ሰራተኛ ሲገደል ሌሎች 3 ሰዎች መቁሰላቸውን የጀርመን ጦር አስታውቋል። በሌላም በኩል በካቡል የአውሮፕላን ማረፊያ የሚታየው መጨናነቅ እየጨመረ ባለበት ሰዓት አፍጋኒስታንን ለቀው መሄድ የሚፈልጉ አሜሪካውያን ደህንነታቸው በተጠበቀ መልኩ እንደሚያስወጣቸው የባይደን አስተዳደር ቃል ገብቷል። አሜሪካኖችንና አጋር የአፍጋን ዜጎችን የማስወጣቱ ሂደት እሁድ ዕለትም ቀጥሎ የዋለ ሲሆን የንግድ አውሮፕላኖች ሂደቱን እንዲያግዙ ዩናይትድ ስቴትስ ትዕዛዝ አስተላልፋለች። ጋዛ ድንበር ላይ በተቀሰቀሰ ውጊያ 2 ፍልስጤማውያንና 1 የእስራኤል ወታደር ቆሰሉ። ከቆሰሉት ፍልስጤማውያን መካከል አንደኛው የ13 ዓመት ታዳጊ መሆኑ ተገልጿል። ግጭቱ የተቀሰቀሰው በመቶዎች የሚቆጠሩ ፍልስጤማውያን ከ50 ዓመታት በፊት በአልአክሳ መስጊድ ላይ የደረሰውን የቃጠሎ ጥቃት መታሰቢያ ምክንያት በማድረግ ድንበሩ ላይ እንደተሰባሰቡ መሆኑ ተገልጿል። ውጥረቱ ያገረሸው የእስራኤል ጠቅላይ ሚኒስትር ኔፍታሊ ቤኔት እና የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በዚሁ ሳምንት በዋሽንግተን ተገናኝተው ሊወያዩ እየተዘጋጁ ባሉበት በዚህ ወቅት መሆኑን አክላ ሊንዳ ግራንድስቲን ለቪኦኤ ያጠናከረችውን ዘገባ ቆንጅታዬ ታቀርበዋለች። እስራኤል የጦር ሰራዊት ቃል አቀባይ እንደተናገረው ቅዳሜ ከቀትር በኋላ ፍልስጤማውያኑ ተቃዋሚዎች ድንበሩ አጥር አካባቢ እንደተሰባሰቡ፣ ፈንጂና ድንጋይ አጥሩን አሻግረው እስራኤል ወታደሮች ላይ መወርወር ጀምረዋል። ወታደሮቹ የተሰበሰቡትን ፍልስጤማውያን ለመበተን ጥይት ተኩሰዋል፣ ሌላም እርምጃ ወስደዋል። ፍልስጤማውያኑ በበኩላቸው በአጥሩ ቀዳዳ በኩል የመሳሪያ አፈሙዙን አሾልኮ ያነጣጥር ከነበረ የእስራኤል ወታደር ላይ ጠመንጃ ሊቀሙ ሲሉ የሚያሳይ ቪዲዮ ለቀዋል። ምስሉ ላይ በዚያው የአጥር ቀዳዳ አንድ ፍልስጤማዊ አሻግሮ ሲተኩስ ይታያል። አንድ የእስራኤል ወታደር ጭንቅላቱ ላይ ተመቷል። እስራኤል በአጸፋው የሐማስ ቡድን የመሳሪያ መጋዘን ደብድባለች። ወታደራዊ ተንታኞች ከደረሰው ጥቃት አንጻር ሲታይ ይህ እርምጃ አነስተኛ ነው ይላሉ። የእስራኤል ጠቅላይ ሚኒስትር ኔፍታሊ ቤኔት ሀገራችን ወታደሮቿ ላይ የሚፈጸም ጥቃት አትቀበልም ብለዋል። በወታደሮቻችን ላይ ጥቃት የሚያደርስ ማንኛውንም እንበቀላለን ሲሉ ነው የተደመጡት ቤኔት። ባለፈው ግንቦት ወር ሁለቱ ወገኖች ለ11 ቀናት ባደረጉት ውጊያ ቢያንስ 260 ፍልስጤማውያን እንዲሁም እስራኤል ውስጥ 13 ሰዎች መገደላቸው የሚታወስ ነው። ከዚያ ወዲህ ድንበሩ ላይ በዚህ ደረጃ ውጥረቱ ግሎ አያውቅም።
ውጥረቱ አሁን ያገረሸው የእስራኤል ጠቅላይ ሚኒስትር ቤኔት ለመጀመሪያ ጊዜ ከዩናይትድ ስቴትስ ፕሬዚደንት ጆ ባይደን ጋር በሚገናኙበት ዋዜማ መሆኑ ነው። አንዱ የውይይታቸው አጀንዳ የፍልስጤም ጉዳይ ይሆናል። ይሁን እንጂ እስራኤልን የኢራን የኒውክሌር መሳሪያ ባለቤት የመሆን እድል ከዚያ በላይ ያሳስባታል። ቆንጂት ታየን ለዘገባው አመሰግናለሁ። በተያያዘ ዜና ግብጽ ከሐማስ መሪዎች ጋር ባላት አለመግባባት ከጋዛ ሰርጥ ጋር በሚያዋስናት ድንበር ላይ ያለውን ሁኔታ የመግቢያና መውጫ በር ዛሬ ሰኞ የዘጋች መሆኑን ባለሥልጣናቱ አስታውቀዋል። የግብጽ ባለሥልጣናት በቅርቡ 11 ቀን በፈጀው የእስራኤልና የሐማስ ጦርነት ወቅት ድንበሩን ክፍት አድርገው ቆይተዋል። ይሁን እንጂ ዛሬ የተዘጋበት ምክንያት ግብጽ በእስራኤልና በሐማስ መካከል የረጅም ጊዜ የተኩስ አቁም ስምምነት እንዲኖር በመሸምገል ለምታደርገው ጥረት በሐማስ ላይ ጫና ለመፍጠር የሚደረግ ጥረት መሆኑን ባለሥልጣናቱ ተናግረዋል። ስምምነቱን አስመልክቶ ሐማስ መሪዎችና በግብጽ መካከል አለመግባባት መኖሩ የተገለጸ ሲሆን ድንበሩ ለምን ያህል ጊዜ ተዘግቶ ሊቆይ እንደሚችል አልተገለጸም። በመጨረሻም የኮቪድ-19 ዜና። የዩናይትድ ስቴትስ መንግስት የምግብና የመድኃኒት አስተዳደር FDA በፋይዘር ኩባንያ ለተሰራው የኮቪድ-19 ክትባት ስራ ላይ እንዲውል ሙሉ ፈቃድ ሰጠ። ፋይዘር እና ባዮቴኒክ ለኩባንያዎች የሰሩት ክትባት እስካሁን ጥቅም ላይ የዋለው FDA በአጣዳፊ ሁኔታ ስራ ላይ እንዲውል በሰጠው ፍቃድ ነበር። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ስራ አስፈጻሚ ኮሚቴ ጦርነት በተቀሰቀሰባቸው የአማራና አፋር ሶስት ግንባሮች በመገኘት ጉዳት የደረሰባቸውን የህብረተሰብ ክፍሎች በመጎብኘት ላይ መሆናቸው ተገለጸ። ፓርቲው ኢትዮጵያን እንደ አንድ በመቆም የተጋረጠባቸውን የህልውና ስጋት እንዲመክቱም ጥሪ አስተላልፏል። መስፍን አራጌ ዝርዝር አለው። ከአሜሪካ ድምጽ ሬዲዮ ጋር ቆይታ ያደረጉት የኢዜማ ሊቀመንበር የሸዋስ አሰፋ ኢትዮጵያን ያድናል ሲሉ የገለጹትን ወታደራዊ ዘመቻ ሁሉም በመደገፍ ሀገራዊ ህልውናዋን እንዲያስቀጥል ታስበው የተዘጋጀ ጉብኝት ነው ብለዋል። የፓርቲው ስራ አስፈጻሚዎችም ወደ አማራና አፋር የተለያዩ ግንባሮች መሰማራታቸው ታውቋል። መከላከያ ሰራዊታችን ከተጎዳበት ከጥቅምት 24 ጀምሮ ከእሱ ጋር እንደቆም ከኢትዮጵያ ህዝብ ጋር እንደቆም ከኢትዮጵያ ሀገረ መንግስት ጋር እንደቆም ይታወቃል። የዚህ የሰሞኑን ወረራ ተከትሎ ደግሞ የኢዜማ ስራ አስፈጻሚ ተሰብስቦ በደሴ ግንባር፣ ደሴና ወልዲያ፣ ሰመራ፣ አፋር ግንባር፣ በባህር ዳር፣ ጎንደር፣ ደብረታቦር ግንባር በአጠቃላይ ያለውን ሁኔታ በጦርነቱ ምክንያት የሚፈናቀሉትን ቁስለኞችን ለዚህ ህግ ማስከበር ወይም ወረራውን ነጻ ለማድረግ የሚንቀሳቀሱ የጸጥታ አካላትን መከላከያ አባሎችን እያየን እያነጋገርን ያለ ነው። ተፈናቃዮቹ የሚገኙበትን ሁኔታ አስከፊ ሲሉም ነው ያስረዱት ሊቀመንበሩ። ተፈናቃዩ በጣም በሰፊው በተለይ በደሴ በኩል ያለበት፣ ቁስለኞች በዚህም በባህር ዳርም ደሴም በሰመራም ያሉበት ሁኔታ እጅግ የሚመር ነው፣ እጅግ የሚያሳዝን ነው። ስለዚህ ሁሉም ወደዚህ መረባረብ አለበት። አሁን የሁለት ወይም የሶስት ክልል ጉዳይ አይደለም። የሀገር መከበር የሁሉም ዜጋ የሁሉም ህብረተሰብ ኃላፊነት ነው እና ሁሉም በአንድ ላይ መቆም አለበት። እያንዳንዱን ዝርዝር የእርዳታ አሰጣጥና መሰል እውነታዎች የመረዳት እድል እንዳላገኙ የሚናገሩት ሊቀመንበሩ ሰብአዊ ጉዳቱን ግን በአንድ የተወሰነ አካል መመከት አይቻልም ባይ ናቸው። እንደ ሀገር የተጋረጠውን የህልውና አደጋ በጋራ እንመክት ሲሉም ነው ጥሪ ያስተላለፉት። ለምሳሌ አሁን ባህር ዳር አካባቢ ዛሬም እንዳየ ነው በጣም በርካታ ቁስለኞች አሉ። የዕለት ደራሽ ምግብ የሚያስፈልግበት መድኃኒት የሚያስፈልግበት ሁኔታ እንዳለ አይተናል። ስለዚህ ኢትዮጵያውያን በሚፈለጉበት ጊዜ መገኘት አለባቸው። ሁሉም በሙያው በሚችለው ነው እና አሁን ዘና የሚበልበት ሳይሆን ህይወት የማዳን ስራ የሚሰራበት ጊዜ ስለሆነ ህይወትን የሚያድኑ ማንኛቸውም አልባሳትም ይሆኑ ለመኝታ የሚያገለግሉም ይሆኑ አልሚ ምግብም ይሆኑ ወይም ደግሞ መድኃኒት፣ በተለይ ሰው መረባረብ አለበት። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለው ኢትዮጵያዊ ዜጋ ሁሉ ይህንን በአስቸኳይ በፍጥነት ቀልብሶ ይህንን ወረራ ወደ ሌላኛው ምዕራፍ መሸጋገር አለበት እና አሁን የአዝመራ ጊዜ ነው። ሰው መዝራት መሰብሰብ አለበት። በጣም ብዙ ህጻናት፣ ብዙ ወጣቶች ያሉበት ሀገር ነው። ትልቅ የህዝብ ቁጥር ካለባቸው ሀገሮች አንዱ ነው እና ቶሎ ብሎ ወደዛ መመለስ ያስፈልጋል። ኢዜማ ጉዳት ለደረሰባቸው የህብረተሰብ ክፍሎች ቁሳይና የገንዘብ ድጋፍ እያደረገ መሆኑንም ጠቁመዋል። የፖለቲካ ድርጅት በእርግጥ እስከተመረጠም በኋላ የማስተዳደር ነው፣ እስኪመረጥም ድረስ በአብዛኛው ያለው ሀሳብ ነው ብሎ መናገር ይቻላል። ግን ደግሞ እንደ ዜጋም ኃላፊነት እንደሚሰማው የፖለቲካ ድርጅትን ለዚህ የሚሆን ለቀይ መስቀል ያስገባ ነው ገንዘብ አለ። ወደ ግማሽ ሚሊዮን የሚሆን አባሎቻችን በየቦታው ምግብ እያበሰሉ ይወስዳሉ፣ ደም ይሰጣሉ ከአመራሮች ጀምረው። ምክንያቱም አሁን በዚህ የጥይት የተኩስ
እንትን ስለሆነ ደም ይፈሳል ይታወቃል። ስለዚህ ለነሱ ለቁስለኛው ለተጎዳውም በአጠቃላይ የሚሆን በቀይ መስቀል በኩል በየደረጃው ደም እንሰጣለን። ተፎካካሪ ፓርቲዎች ልዩነታቸውን ወደ ጎን በመተው ለአንዲት ሀገር እንደ አንድ መቆማቸው ያስመሰግናልም ብለዋል። ሁሉም የፖለቲካ ድርጅቶች በሚገርም ሁኔታ ሳይነጋገሩ ቁጭ ብለው ጉባኤ ተቀምጠው ድምጽ ሳይሰጡና ውይይት ሁሉም አንድ ነው የሆነው። ሁሉ ደም ይሰጣል፣ ገንዘብ ያለው ገንዘብ ይሰጣል። ህይወታቸውን የሚሰጡ በጣም ብዙ አባላት እንዳሉ በግንባር በኩልም አይተናል። የአዲያን አባላት፣ የአብን አባላት፣ የኢዜማ አባላት፣ የብልጽግና አባላት፣ የሁሉም ፖለቲካ ድርጅቶች ሌሎችም የማያድ ሌሎችም አባላት የዚህ ድርጅት ነን ሳይሉ ኢትዮጵያን የደረሰባትን ውርደት እኛ እያለን አናይም ብለው በየግንባሩ ይቆማሉ። ይሁን እንጂ ውስንነት አለው ባሉት የሊቀመንበሩ ቅኝት ዘመቻው ማዕከላዊነትን የተከተለ እዝ እንዲኖረው አሳስበዋል። የተደራጀ መረጃ አያያዝ መኖር እንዳለበት ከጉብኝታቸው መረዳታቸውን በመጥቀስ ጭምር ኢዜማ በተደጋጋሚ ሁኔታዎችን እየገመገመ እያጠና መግለጫዎችን ሲያወጣ ቆይቷል። እንግዲህ አንዱ እና ዋናው እንደ ፓርቲ አጽንኦት የሰጠነው የዚህ ዘመቻ አሰራር ሴንትራላይዝድ የሆነ እና የሰንሰለቱን የጠበቀ የሚወድቀውም የሚነሳውም በትክክል በስርዓት ሪፖርት የሚደረግበት የጸጥታ ኃይሉም ሆነ ሪሶርሱ ማንኛውም ነገር መረጃውም ጭምር በስርዓት ፍሰቱን በጠበቀ ሁኔታ የሚንቀሳቀስበት ሁኔታ ይመቻች ብለን ለፌዴራል መንግስቱም በተለይ ደግሞ ለአፋርና ለአማራ ክልል አስተዳደሮች ለመከላከያ ኃይሉ በተደጋጋሚ ማሳሰቢያ ስንሰጥ ቆይተናል። አሁን እንግዲህ ጦርነት አውዳሚ ነው ይታወቃል። በግራም በቀኝም ያለውን የሚበላ አውዳሚ ነገር እንደሆነ እናውቃለን። ግን ያም ደግሞ በስርዓት ማኔጅ መደረግ እንዳለበት እናምናለን። ዓለም አቀፉ ማህበረሰብ ይዞት ከነበረው የተሳሳተ አቅጣጫ በመውጣት ኢትዮጵያ ያለችበትን ወቅታዊ ሁኔታ እየተረዳ መምጣቱ መልካም ቢሆንም በተለይ በአንዳንድ ሀያላን ሀገራት ይስተዋላል ያሉትን ያልተስተካከለ አቋም እንዲያረሙ የተጠናከረ ስራ መስራት አለበት ብለዋል። በአጠቃላይ የዓለም ህዝብ አሁን ሁኔታውን እየተረዳ ያለ ይመስለኛል። ከዚህ በፊት ግን በተለይ አንዳንድ ሀያላን ሀገራት በጣም የተንሸዋረረ ለህግ ፍጹም የሆነ ተገዥነትና እምነት ያላትን ኢትዮጵያን በማይገባት ሁኔታ ያየ ነው የነበረው እና አሁንም እሱ እንዲስተካከል በደንብ መስራት ያስፈልጋል። ኢትዮጵያ የማንንም ፈልግ አታውቅም፣ የራሷንም ሰጥታ አታውቅም። ኢትዮጵያ ህዝብም ኢትዮጵያ እንደ ሀገርም ከሊግ ኦፍ ኔሽን ጀምሮ የተባበሩት መንግስታት ዓለም አቀፍና አህጉር አቀፍ ተቋማት መስራች እና ከደም እስከ ገንዘብ አስተዋጽኦ ያደረገች ሀገር ናት። በዛ ልክ ግን ተጠቃሚ አይደለችም በእውነት። አሁን በዚህ በአባይ ግድብም በጦርነቱም በተለያዩ ሁኔታ የነበሩት ሳቢዎች ትክክል አይደሉም። ኢትዮጵያ ላይ ግፍ ለመስራት ያኮበኮቡ ሀገሮች እንደነበሩ በደንብ የሚያሳዩ ሁኔታዎች ነበሩ እና ይሄ ዲፕሎማሲ ጉድለት ነው የሌሎች ሎቢስቶች እንትን ነው ምናምን የሚለው ሌላ ብዙ አይጠቅምም። ሌላ ጊዜ ተገምግሞ ማስተካከያ የሚደረግበት ነው የሚሆነው። ግን በአጠቃላይ ያፈጠጡ ሁኔታዎችን የካዱ አካሄዶች ነበሩ። አሁን ግን ትንሽ እየተስተካከሉ ያሉ ይመስላል። እስከ ቅርብ ጊዜያት ባሉት መረጃዎች በጦርነቱ ምክንያት ከግማሽ ሚሊዮን የሚልቅ ህዝብ ከአካባቢው ተፈናቅሏል ነው የሚባለው። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር መስዋዕትነት እየከፈሉ ለሚገኙ ጀግኖች መንግስት አስፈላጊውን ድጋፍ ያደርጋል ማለታቸውን የክልሉ ሚዲያ ኮርፖሬሽን ዘግቧል። በሌላ በኩል የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ አስተዳዳሪ ሳማንታ ፓወር ባወጡት ትዊት ኤጀንሲያቸው በህወሓት ጥቃት ከቤታቸው ለመፈናቀል በተገደዱባቸው የአፋርና የአማራ አካባቢዎች በግጭቱ ለተጎዱ ከ136,000 በላይ ሰዎች ምግብ ማድረስ መጀመሩን አስታውቀዋል። አስተዳዳሪዋ አያይዞም ህወሓት ጦርነቱን እንዲያቆም ከአፋርና ከአማራ አካባቢዎች እንዲወጣና እንዲደራደር ዩናይትድ ስቴትስ ማሳሰቧን ትቀጥላለች። የህወሓት የጥቃት ዘመቻ የሚያደርገው ጦርነቱንና የኢትዮጵያን ህዝብ መከራ ማራዘም ብቻ ነው ብለዋል። ለአሜሪካ ድምጽ ሬዲዮ መስፍን ነው። ከቤንሻንጉል ጉምዝ አሶሳ ዞንና ካማሽ ተፈናቅለው በኦሮሚያ ክልል ምዕራብ ወለጋ ዞን መነሲቡ ወረዳ ውስጥ መጠለላቸውን የሚናገሩ ሰዎች በቂ ድጋፍ አለማግኘታቸውንና ለችግር መጋለጣቸውን ገለጹ። የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽን ከቤንሻንጉል ጉምዝ ክልል የተፈናቀሉትን በመርዳት ላይ እንደሚገኝ አመልክቶ ምዕራብ ወለጋ ያሉ ተፈናቃዮችንም መረጃው ተጠናክሮ እንደደረሳቸው ድጋፍ እንደሚያደርጉ ለቪኦኤ ገልጸዋል። በተያያዘ ዜና የቤንሻንጉል ጉምዝ ክልል አደጋ ስጋት አመራር ኮሚሽን በክልሉ ውስጥ ከ361,000 በላይ ተፈናቃዮች መኖራቸውን ጠቅሶ በአጠቃላይ ከ417,000 በላይ ለችግር የተጋለጡ ሰዎችን በመደገፍ ላይ እንደሚገኝ አስታውቋል። ናኮር መልካ ዝርዝር አለው።
ከቤኒሻንጉል ጉሙዝ ካማይ ዞን ሴዳል ወረዳ ተፈናቅለን በኦሮሚያ ምዕራብ ወለጋ መነሲቡ ወረዳ ውስጥ ሰፍረን እንገኛለን ይላሉ ለአሜሪካ ድምጽ አስተያየት የሰጡ አቶ ዳንኤል መርጋ እንደሚባሉ የተናገሩ ተፈናቃይ። ተፈናቃዮቹ ታጣቂዎች ባደረሱት ጥቃት ሳቢያ ቤት ንብረታቸውን ጥለው ከወጡ አራት ወራት ማለፋቸውን የገለጹት አቶ ዳንኤል የቤተሰባቸውን አምስት አባላት ጨምሮ በሺዎች የሚቆጠሩ ሰዎች አሉበት ያሉትን ሁኔታ አብራርተዋል። ከካማይ ዞን ሴዳል ወረዳ ነው ተፈናቅለን የመጣ ነው። የተፈናቀልነው በ8ኛ ወር ሚያዝያ 12 ሲሆን ያፈናቀሉን ደግሞ የጉሙዝ ሽፍቶች ናቸው። ከሽፍቶች ጥቃት አምልጠን በአሁኑ ሰዓት በመነሲቡ ወረዳ ነጆ ከተማ ውስጥ እንገኛለን። ሁላችንም በትልቅ ችግር ውስጥ ነው የምንገኘው። አንድ ክፍል ቤት ለ7 ለ8 ተከራይቶ የሚኖሩ አሉ። በሰው በረንዳ ላይም እንዲሁ የሚያድሩ አሉ። ሁለት ወር ድጋፍ ተደርጎልን ነበር። አሁን ግን ድጋፉ በመቋረጡ ትልቅ ችግር ውስጥ ነው የገባ ነው። ለሚመለከተው የመንግስት አካል ብናመለክትም እየመጣ ያለ ድጋፍ የለም ነው የሚሉን። ህፃናትና ትልልቅ ሰዎች በረሃብ ምክንያት እየተጎዱብን ነው። የሞቱም አሉ። የመንግስትም ይሁን መንግስታዊ ያልሆነ ድርጅት በፍጥነት ድጋፍ እንዲያደርግልን እንጠይቃለን ብለዋል። ወይዘሮ አልማዝ ተሾመ ከነልጆቻቸው መፈናቀላቸውን ጠቅሰው ድጋፍ ካገኙ ከሁለት ወራት በላይ መሆኑን አመልክተዋል። ከሴዳል ተፈናቅለን በመንዲ ከተማ ውስጥ የምንገኘው ሰዎች ቁጥር ከ5000 በላይ ነው። በአሁኑ ሰዓት ልጆቻችን በራብ እየተጎዱብን ነው። በየምግብ ቤቱ እየሄዱ ለምነው ነው ምግብ የሚያገኙት። የምንበላው፣ የምንጠጣው፣ የምንኖርበት፣ የምንተኛበት የለንም። ልጆቻችንም እኛም ተጎድተናል። መሄጃ ማተናል። ለመንግስት አካላት ስናመለክትም እኛ ተፈናቃይ የለንም የሚል መልስ ነው የሚሰጡን ብለዋል። ሌላው ስማቸው ቢጠቀስ የተፈናቀሉት ቦታ ተረጋግቶ የሚመለሱ ከሆነ ጥቃት ሊፈጸምብኝ ይችላል በሚል ስጋታቸውን የገለጹ አንድ ግለሰብም ከአሶሳ ዞን ኦዳብልዲግሉ ወረዳ በታጣቂዎች ጥቃት ምክንያት ተፈናቅለው በአሁኑ ጊዜ ስላሉበት ሁኔታ አስረድተዋል። እኛ የለንበት ቦታ በኦዳብልዲግሉ ውስጥ ሲሆን ዳለቲ ከተማ ውስጥ ነው። ለጸጥታ አካላቱ ችግር እንዳይደርስብን የመንግስት ሰላም አስከባሪዎች እንዲመደቡልን፣ ከአቅማቸው በላይ ከሆነ ደግሞ ሽሹ እንዲሉን ጠይቀናቸዋል። ችግሩን እንቀርፋለን ይሉናል። በዚህ አካባቢ የሚመደቡት የልዩ ኃይል ፖሊሶችም ችግሩን ሊፈቱት አልቻሉም። አንዳንዶቹ ከዚህ ሸሽተው ወደ መንዲ፣ በአምባሲና ሶሳ ከተማ ገብተዋል። እኛ ደግሞ በታጣቂዎች ተከበን ፈጣሪ እንዳደረገ ያደርገን ብለን ተቀምጠናል። ከተለያዩ ቀበሌዎች ተፈናቅለው የመጡ ሰዎች እዚህ ድጋፍም እያገኙ አይደለም ብለዋል። ተፈናቃዮቹ መንግስት በአፋጣኝ ሰብአዊ ድጋፍ እንዲያደርግላቸውም ጠይቀዋል። ተፈናቃዮቹ ያሉበት መነሲቡ ወረዳና የምዕራብ ወለጋ ዞን አደጋ ስጋት ስራ አመራር ኃላፊዎች ጋር በተደጋጋሚ ደውለን የተለያዩ ምክንያቶችን እየጠቀሱ ምላሽ ያልሰጡና ቆይተውም ስልካቸውን የዘጉ ቢሆንም የክልሉ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አባድር አብዳ በሰጡት ምላሽ እንዲህ ብለዋል። ድጋፍ የሰውን ህይወት ለማስቀጠል የሚደረግ እንደሆነ ይታወቃል። የሰው ህይወት በራብ ምክንያት ማለፍ የለበትም የሚል አቋም ነው መንግስት ይዞ እየሰራ ያለበት። እንደ ኦሮሚያም ለዚህ ጉዳይ ትልቅ ትኩረት ተሰጥቶታል። የምዕራብ ወለጋን በተመለከተ ወደ ህብረተሰቡ ወርደው ትክክለኛ መረጃ ይዘው መቅረብ ባለመቻላቸው ነው ችግሩ የተፈጠረው። ትክክለኛው መረጃ ካገኘን ለህብረተሰቡ የሚያስፈልገው ምንድን ነው፣ ምን አይነት ድጋፍስ ሊደረግ ይገባል የሚለውን ለይተን ያለው ሁኔታ ህብረተሰቡ ላይ ጉዳት ሳያደርስ እንዲፈታ አቅጣጫ ተቀምጦ እየተሰራበት ነው ብለዋል። ኮሚሽነር አባድር አክለውም ከቤኒሻንጉል ጉሙዝ ተፈናቅለው በምስራቅ ወለጋ ውስጥ ለሚገኙ ሰዎች እየተደረገ ነው ያሉትን ድጋፍ ገልጸዋል። በአጠቃላይ ተፈናቃዮችን የሚመለከት መረጃ ከዞን ወደ ክልል ቀርቦ ክልልም ለፌዴራል አደጋ ስጋት ኮሚሽን አቅርቦ ኮሚሽኑ ምላሽ ሰጥቶበታል። አሁን ወደ ስፍራው እህል እየተጓጓዘ ይገኛል። ለምሳሌ ያህል ወደ ምስራቅ ወለጋ ሃሮ ሊሙ ወረዳ 3 እህል የጫኑ ተሽከርካሪዎች ተጉዘዋል። ወደ ሳሲጋም በተመሳሳይ ሁኔታ እንዲሁ እህል ተልኳል ብለዋል።
በተያያዘ ዜና የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ታረቀኝ ታሲሳ በክልሉ ውስጥ ከ361,000 በላይ ተፈናቃዮች መኖራቸውን ጠቅሰው በአጠቃላይ ከ414,000 በላይ ለችግር የተጋለጡ ሰዎችን በመደገፍ ላይ እንገኛለን ብለዋል። አቶ ታረቀኝ ስለ ተጎጂዎችም ሁኔታ ገልጸዋል። ከራንችና ጃግኒ የተመለሱትን 50,550 ሰዎችን ጨምሮ 175,000 አካባቢ መተከል ዞን ላይ ቀደም ብሎ ያሉትን ጨምሮ ከአማጭ ዞን 95,000 አካባቢ የሚሆኑትና የተቀሩት በብልድግሉ ወረዳ በባንበሲ ያሉት እንደዚሁም ሽርቆሌ አካባቢ እና ዳሴ ግድቡ አካባቢ ላይ ያሉ አሉ። አጠቃላይ ሲደመር 361,775 ናቸው። ከእነዚህ በተጨማሪ በተፈጥሮ የምንለው አለ። በጎርፍ፣ በንፋስ፣ በረዶ እና በውሃ ሙላት በተለያዩ ምክንያቶች በተፈጥሮ ወደ 56,850 የሚሆኑ ዜጎች ተፈናቅሎ ሳይሆን በቤታቸው ላይ ሆኖ ድጋፍ እየተደረገላቸው ነው ያለው። አንጻራዊ ሰላም ስለሰፈነ ዛሬ ብቻ ወደ ፌዳል ወደ 600 ኩንታል እህልና ወደ 2000 ሊትር ዘይት እንደዚሁም ፎርድ ልብሶችን ለተፈናቃዮች የላክንበት ሁኔታ 3 መኪና በተሳካ ሁኔታ ዛሬ ገብተዋል። ሌሎቹም አሁን ሊገቡ ነው። እንደዚሁም ባለፈው ሳምንት ሰውቢ አካባቢ ሚሽጋ የምንለው በሎጂ ጋንፎ ላይ ወደ 1800 ኩንታል እህል በጥሩ ሁኔታ ከነቀምቶ ተጭኖ በሰላም ገብቶ ለህዝቡ ተከፋፍሏል። አሁን ከአማሽ ልናስገባ እየተነጋገርን ያለ ነው። ሁሉም ዜጎች ጋር በጥሩ ሁኔታ በሚመጡ ሳምንታት ይደርሳል የሚል ግምት አለን። ያኔ ያስቸገረን የጸጥታ ሁኔታ ነው የነበረው። አሁን የጸጥታ ሁኔታ ስለተረጋጋ ይሎች ለተፈናቃዮች እየገቡ ነው ያሉት። ስለዚህ በአጠቃላይ 417,850 ለሆኑ ዜጎች በእኛ ክልል እርዳታ ይፈልጋሉ፣ እየተደረገላቸውም ነው ያለው። ኮሚሽነሩ ከኦሮሚያ ክልል ውስጥ ተፈናቅለው በቤኒሻንጉል ጉሙዝ ውስጥ የሚገኙትንም በርካታ ሰዎች በመደገፍ ላይ መሆናቸውን ጠቅሰዋል። ተፈናቃዮቹንም ለመደገፍ ከኦሮሚያ ክልል አደጋ ስጋት ስራ አመራር ጋር በመቀናጀት እንደሚሰሩ አስታውቋል። አሁንም ካለው የጸጥታ ስጋት ጋር በተያያዘ ለተነሳው ቅሬታ ከክልሉ ጸጥታ አካላት ምላሽ ለማግኘት ያደረግኩት ጥረት ለአሁኑ ባይሳካም የክልሉ ፖሊስ ኮሚሽን የክልሉን ሰላም የሚያውኩ ኃይሎች ላይ እርምጃ እየወሰድኩ ነው ሲል ከሳምንታት በፊት ማስታወቁ ይታወሳል። ለአሜሪካ ድምፅ ናኮር መልካ። በካቡል የአውሮፕላን ማረፊያ የሚታየው መጨናነቅ እየጨመረ ባለበት ሰዓት አፍጋኒስታንን ለቀው መሄድ የሚፈልጉ ሁሉም አሜሪካኖች ደህንነታቸው በተጠበቀ መልኩ እንደሚያስወጣቸው የባይደን አስተዳደር ቃል ገብቷል። አሜሪካኖችና አጋር የአፍጋን ዜጎችን የማስወጣቱ ሂደት እሁድ ዕለትም ቀጥሎ የዋለ ሲሆን የንግድ አውሮፕላኖች ሂደቱን እንዲያግዙ ዩናይትድ ስቴትስ ትዕዛዝ አስተላልፋለች። አራሽ አራብሳዲ ያደረሰን ዘገባ ነው። ስምንሽ ቆየ ታቀርበዋለች። አሜሪካኖችንና አፍጋን ረዳቶቻቸውን ከነ ቤተሰቦቻቸው በካቡል የአየር ማረፊያ በሚገኘው ወታደራዊ አይሮፕላን ለማሳፈር የሚደረገው ስርዓት አልባና ወከባ የሞላበት ሂደት እንደቀጠለ ነው። የባይደን አስተዳደርም ከካቡል መውጣት የቻሉትን የንግድ አውሮፕላኖችን ከመጠቀም አንስቶ ማንኛውንም መንገድ በመጠቀም ከቀጠናው እንደሚያስወጡ ተናግረዋል። ይህ በእንዲህ እንዳለም እስካሁን በአፍጋኒስታን የሚገኙ አሜሪካኖችንና አጋር የአፍጋን ዜጎችን ለማውጣት የሚደረገው ጥረት እንደሚቀጥል ፕሬዝዳንቱ በዋሽንግተን ቃል ገብተዋል። Any American who wants to get home will get home. We've also been evacuating the citizens of our NATO. ማንም ወደ ቤቱ መመለስ የሚፈልግ አሜሪካዊ ወደ ቤቱ ይመለሳል። የኔቶ አጋር አገሮች ዜጎችንም እንዲሁ እያስወጣን እንገኛለን። ትላንት ለሊት የጀርመን ወታደሮች በካቡል በሚገኙ ሁለት ሄሊኮፕተሮች ሰዎችን ለመጫን ሲዘጋጁ አድረዋል። የተሰጣቸው ግዳጅ በአፍጋኒስታን ዋና መዲና የሚገኙ ሰዎችን ለማስወጣት እየተደረገ ያለው ዓለም አቀፍ ጥረት አካል ቢሆንም ሪፐብሊካኑ የዩናይትድ ስቴትስ ሴናተርና የቀድሞ ተዋጊ ወታደር የነበሩት ጆኒ ሃርነስ ለኤቢሲ ቴሌቪዥን ጣቢያ ሲናገሩ ፕሬዝዳንቱ አሜሪካኖቹን ለማስወጣት የሚያደርጉት ሂደት እጅግ የተጓተተ ነው ሲሉ አስረድተዋል። This is where President Biden unfortunately
ፕሬዚዳንት ጆ ባይደን እዚህ ላይ በከፍተኛ ሁኔታ ነገሮችን አበላሽተዋል። ይህ ያለ ቅድ የተፈጸመ የመውጣት ሂደት ከዓለም አቀፍ ማህበረሰብ ጋር ከአጋሮቻችን ጋር አብረን በመስራት ብናደርገው ኖሮ ነገሮች በጣም ቀላል ይሆኑ ነበር። የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ትላንት ለፎክስ ኒውስ ሲናገሩ በአሁኑ ወቅት በአፍጋኒስታን እየሆነ ያለው ነገር የአጋሮቻችንን ስሜት በጣም የሚነካ ነው ሲሉ ገልጸውታል። በየትኛውም ሁኔታ ሲለካ ከአፍጋኒስታን የመውጣቱ ሂደት እጅግ ከባድ ነው። የዩናይትድ ስቴትስ ወታደሮች እንዳስታወቁት በማስወጣቱ ሂደት ወደ ጀርመን በተደረገው በረራ ላይ ተሳፍራ የነበረች አንዲት አፍጋን ሴት አውሮፕላን ላይ ሴት ልጅ ተገላግላለች። የዩናይትድ ስቴትስ መከላከያ ሚኒስትር ሊዮርድ ኦስቲን ባይደን ከዚህ የተሻለ አማራጭ አልነበራቸውም፣ በነበራቸው የደህንነት መረጃ መሰረት ግን ማድረግ የሚችሉትን ሁሉ አድርገዋል ይላሉ። ፕሬዚደንቱ እኛ የሰጠናቸውን መረጃ አዳምጠዋል። በዚያ ላይ እጅግ ጠንካራና ማስተዋል የሞላበት ሂደት አካሂደው ውሳኔ አስተላልፈዋል። ውሳኔያቸውንም እደግፋለሁ። ባይደን ሲቢሲ ላይ ለሚተላለፈው ፌስ ዘ ኔሽን የተሰኘ ፕሮግራም ላይ ትላንት ቀርበው ሲናገሩ ባለፉት 24 ሰዓታት ውስጥ አስተዳደራቸው ወደ 8000 የሚጠጉ ሰዎችን አስወጥቷል። አሁንም ሰዎች በሰላም ከሀገር እንዲወጡ አስተዳደራቸው ከታሊባን አመራሮች ጋር በመነጋገር መውጫ መንገዶችን እያዘጋጀ ቢሆንም እስላማዊ መንግስት በአፍጋኒስታን የማንሰራራቱ ሁኔታ የአሜሪካንን እንቅስቃሴ ሊያስተጓጉል ይችላል የሚል ፍራቻ ሁኔታውን እያወሳሰበ ሰበው ነው። በአራሽ አረብሳዲ ለቀረበው ዘገባ ስመኝሽ የቆየ ዋሽንግተን። ውስጥ በሽብር በፈረጀው ህወሓት የሚመራውና የፌዴራሉ መንግስት መምከኑንና ስልጣኑ የጊዜያዊ አስተዳደሩ እንደሆነ የሚናገርበት ራሱን የትግራይ ብሔራዊ ክልላዊ መንግስት ብሎ የሚጠራው አካል ቴሌግራፍ የሚባለው የእንግሊዝ ጋዜጣ ላወጣው ዘገባ ባለፈው ሳምንት በሰጠው ምላሽ በሲቪሎች ላይ የሚፈጸሙ ማናቸውንም የጭካኔ አድራጎቶች ያለማወላወል እንደሚያወግዝ አሳውቆ መሰረተ ቢስ ያላቸውን የቴሌግራፍን ዘገባ በብርቱ እንደሚያስተባብል ገልጿል። መግለጫው አክሎም አማራ ክልል ውስጥ በሲቪሎች ላይ ተፈጽመዋል በተባሉ የወንጀል አድራጎቶች ክስ ላይ በተባበሩት መንግስታት ድርጅት በሚሰየም አካል ነጻ ማጣራት እንዲደረግ ጠይቋል። ዘ ቴሌግራፍ ከሰሞኑ ባስነበበው ጽሁፍ የህወሓት ታጣቂዎች በአማራ ክልል ሰሜን ወሎ ዞን ውስጥ የገበሬ መንደሮችን በከባድ መሳሪያ ደብድበዋል ሲል ዘግቧል። በተለይ አጋምሳ የተባለውን መንደር ሙሉ ለሙሉ አውድመዋል ሲል የጉዳቱን መጠን ይተነትናል። ጋዜጣው የህወሓት ወታደሮች ቤት ለቤት እየዞሩ ነዋሪዎችን ረሽነዋል፣ መኖሪያ ቤቶችን በእሳት እየለኮሱ አቃጥለዋል ሲል ይገልጻል። በህወሓት ወታደሮች የተገደሉት ሰዎች ቁጥር በመቶዎች ይገመታል ብሏል። የተባለውን አድራጎት ተጎጂዎቹን በማነጋገር የቀደሙና ተፈጸመ ከተባለው ጥቃት በኋላ የተወሰዱ የሳተላይት ምስሎችን በንጽጽር በመተንተን ማረጋገጡን ጋዜጣው ዘግቧል። ህወሓት ይህንን የፈጸመው በአካባቢው ጦርነት ሳይሆን ሆን ብሎና ህዝቡን ለመበቀል ነው ብሏል ጋዜጣው። የአማራ ክልላዊ መንግስት ቃል አቀባይ አቶ ግዛቸው ሙሉነህም ባለፈው ሳምንት ውስጥ ለጋዜጠኞች በሰጡት መግለጫ ክልላቸው ህወሓት አጋምሳና አካባቢዋ ላይ አድርሶታል ያሉትን ጥቃትና ጅምላ ግድያ ለዓለም አቀፉ ማህበረሰብ ለማሳወቅ እየተንቀሳቀሰ መሆኑን መግለጻቸው ተዘግቧል። ለዚህ የቴሌግራፍ ዘገባና የአማራ ብሔራዊ ክልላዊ መንግስት ክስ ምላሽና ማብራሪያ እንዲሰጡን የትግርኛ ዝግጅት ክፍላችን ባልደረባ በትረ ስልጣን ራሱን የትግራይ ክልል መንግስት ብሎ የሚጠራው ህወሓት መር አካል የሰሜን አሜሪካ ተጠሪ ናቸው ወደ ተባሉት ወደ አምባሳደር ፍስሐ አስገዶም ደውሎ ቃለ ምልልስ አድርጓል። ቀጥሎ ባጭሩ ይቀርባል። አመሰግናለሁ። በቅርቡ ቴሌግራፍ የሚባል የእንግሊዝ ጋዜጣ በወሎ በአንድ አጋምሳ በሚባል አካባቢ ብዙ ቤቶች ተቃጥለው ሰዎችም እንደዚሁ ተፈናቅለው ተገድለው በሳተላይት ምስል የትግራይ ሰራዊት እንዳደረገው በቀል መዋጣጫ እንዳደረጉት የሚል በጣም የሚገርም ሪፖርት ይዞ ወጥቷል። በዚህ አካባቢ ቀደም ሲል ጦርነት አድርጎ ነበረ። ጦርነቱ ካለቀ ተፈላሚ ኃይሎች በሌሉበት ሁኔታ እንደዚህ ነበር ነው የሚለው መግለጫው። ስለዚህ በትግራይ ሰራዊት በኩል የተፈጸመ ነገር የለም። በእንደዚህ አይነት የፈጸመ ጥፋት ካለ በሶስተኛ ወገን ተጣርቶ ህዝብ እንዲያውቀው
ተጠያቂዎችም በሕግ እንዲጠየቁ እንዲያደርጉ ዝግጁ ነን የሚል መግለጫ ያወጣው የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነት ባህር ዳር ለጋዜጠኞች መግለጫ ሰጥተው ነበረ። አሁን ከተቀሰሱት ጋር በተገናኘ ማለት ነው የህወሓት ታጣቂዎች ወይም የትግራይ ታጣቂዎች በሰሜን ወሎ አጋምሳ የገጠር ቀበሌ ጅምላ ጭፍጨፋ ፈጽመዋል የሚል መግለጫ ማውጥቷልና መልስ እስኪ ከርሶን እንስማ። የአማራ ባለስልጣናት የትግራይ ሰራዊት በየከተማው ሲገቡ ላሊበላን ሊያፈርሱ ነው፣ ወልዲያን ሊያቃጥሉ ነው፣ ቆቦን እንደዚህ ያደረጉ ነው ያላሉት ነገር የለም። እነሱ የሰሩትን ወንጀል በዛው ልክ የትግራይ ሰራዊትን ፊት ለማጠልሸት የሚሰሩት ያሉ ፕሮፓጋንዳ ነው፣ አይሰራም መግለጫው። ከዛም አልፎ የትግራይ ኃይል በገባበት አካባቢ ንጹሃንን እንደሚገድል፣ ሴቶችንም እንደሚደፍር፣ ንብረትም እየዘረፈ ስለሆነ ህዝባዊ ጦርነት እናደርጋለን እንዳሉ መግለጫው ያትታል። እና ሲጀመር እነዚህ ወንጀሎች በጦር ወንጀለኝነት የሚያስጠይቁ ናቸውና የትግራይ ሰራዊት በአማራ ክልል ገብቶ እንደዚህ አይነት ወንጀል እየፈጸመ ነው የትግራይን ህዝብ ያንቀሳቀሰ ይህንን ከማይ እየተዋጋሁ ሞመት ይሻለኛል ብሎ የተነሳ ሰራዊት በምን ሂሳብ ነው የአማራን ህዝብ በዚህ መልኩ የሚቀሰቅሰው? ያንን ነገር አማራ ላይ ሄዶ ካደረገ ህዝቡ በተመሳሳይ ይነሳል። ሌላ ተአምር የለውም። እያንዳንዱ ህብረተሰብ የራሱ የሆኑ ሴቶች አሉት። ግን የትግራይ ህዝብ ተነስቶ እዚህ የደረሰው በደረሰበት ግፍ ስለሆነ በአማራ ክልል ላይ አንድም እንደዚህ አይነት ወንጀል አይፈጸምም። የውጭ ሚዲያ ቢገባ ኑሮ፣ ከተሞችን ቢዳሰሱ ኑሮ ህዝቡና የትግራይ ሰራዊት በምን አይነት ሁኔታ እንዳለ ያሳያል። አምባሳደር፣ የጦርነቱ ለሌሎች ክልሎች መስፋፋትም ለሌሎች ስጋት እንደሚሆን ተንታኞች ይናገራሉ። አንዳንድ ሰዎችም የትግራይ ኃይል ለምንድን ነው ከክልሉ ወጥቶ ወደ አማራ ክልል የሄደው? የፌዴራል መንግስት ጦር ከትግራይ ወጥቷል፣ ለምንድን ነው ጦርነቱ ወደ ሌሎች ክልሎች መውሰድ ያስፈለገው? ለምን ለሰላም አይሰሩ? አሁን ጉዳያቸው ለምን በክልላቸው አይፈጽሙም? ለምን መውጣት አስፈለገ ብለው ይጠይቃሉ። የተያዘ ስለሆነ ነው የምጠይቁት። ባለፈው 9 ወር 8 ወር ትግራይ ውስጥ የተፈጸመው ጭፍጨፋ እንዳልነበረ አድርገው ጦርነቱ እየሰፋ ነው፣ ጦርነቱ ለምን ይቀጥላል የሚሉም አሉ። የሚቀጥልበት ዋናው ምክንያት የትግራይ ህዝብ የደረሰበት ጭፍጨፋ እስኪያቆም ድረስ ጦርነቱ ይቀጥላል። በሁለት መልኩ፣ አንዱ የአብይ ሰራዊት ከትግራይ በፈቃደኝነቱ አልወጣም፣ ተመቶ ተሸንፎ ነው የወጣው። ከወጣ በኋላ ምንድን ነው ያደረገው? የክተት አዋጅ አውጇል። በየሀገሩ እየሄደ መሳሪያ እየሸመተ ነው። እንበልና የትግራይ ክልል ነጻ አውጥቻለሁ ብሎ የትግራይ ሰራዊት ድንበር ላይ ይቀመጥ፣ ትግራይን እንደገና እንዲያጠፋ ዝም ብለን ልንጠብቀው ነው? ይሄ ወታደር የጦርነት ህግጋት አይፈቅድም። ጠላት በስምምነት ወይም በጦርነት መልክ እስካስኪዘው ድረስ ሽልማው ይቀጥላል። ሌላው ምንድን ነው እኛ እያልን ያለ ነው? የትግራይ መሬትም አልተለቀቀም። አሁንም የአማራ ሚሊሻና የኤርትራ ሰራዊት ምዕራብ ትግራይ ላይ አለ። ወደ ነበርንበት እንመለስ ከጦርነቱ በፊት እያልን ነው። ሰው ይህንን ይረሳል። አሁን ልክ ወሎና ጎንደር ስለተሄደ ወጥተዋልና ለምን አርፋቸው አትቀ አልወጡም፣ መሬታችን አልተመለስም፣ ይውጡና ህጋዊ የሆነ መልክ ይጠይቁ እያልን ነው። የአማራ ሚሊሻና ፋኖ ከትግራይ ጠራርገን እስክናወጣ ድረስ ተቀሩ ጦርነቱ ይቀጥላል። አምባሳደር ፍስሐ፣ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተረስ መግለጫ ሰጥተው ነበረ። ጭንቀታቸው ገልጸዋል በሰሜን ኢትዮጵያ ያለው ጦርነትን አስመልክተው ሲናገሩ እና ጦርነቱ በአስቸኳይ እንዲቆም ጥሪ አቅርበዋል ለሚመለከታቸውም ባለስልጣናት፣ ለደብረጽዮንም ለአብይም ይላሉ እሳቸው እንዳነጋገሩ ወይም መልእክተኛ እንደላኩ ተናግረዋል። እና አሜሪካን ብትሆን ልዩ መልእክተኛ ጄፍሪ ፌልትማን ሰሞኑን አዲስ አበባ እንደነበሩ ከእናንተ ጋርም ተወያይተው እንደሆነ መረጃው የለኝም። ይሁንና ዓለም ጦርነቱ እንዲያበቃ ነው እየተማጸነ ያለው እና ለሚሰጡት ለሚቀርቡት የሰላም የድርድር ጥያቄዎችስ ምንድን ነው መልሳችሁ? ጦርነቱ ዛሬ መቆም አለበት ብለን እናምናለን። ዛሬ ጦርነቱ አንድ ቀን በቀጠለ ቁጥር እኛ የምናተርፈው ነገር የለም። ትግራይ ውስጥ ከተጨፈጨፈው ህዝብ በላይ ሌላ ስቃይ ሊደርስብን አይችልም። በእያንዳንዱ ቀን ውድ ህይወት እየከፈልን ነው። እንደ ህዝብ መኖር ስላለብን ተገደን የገባንበት ጦርነት ነው። ጦርነቱ ቢቆም የትግራይ ህዝብ ሰላማዊ ኑሮ እንዲኖር፣ እንደ ህዝብ እንዲቀጥል፣ አገልግሎት እንዲያገኝ፣ ልጆቹ እንዲማሩ፣ ትምህርት ቤቶች ተዘግተዋል፣ ዩኒቨርሲቲዎች ተዘግተዋል፣ ጤና ጣቢያዎች ፈርሰዋል። ከዚህ በላይ ለትግራይ ህዝብ የሚጠቅም ምንም ነገር የለም። ነገር ግን አሁን ኳሷ ያለችው አብይ ጋር ነች። የኢትዮጵያ ሁኔታ ከዚህ በኋላ እንዴት እናድርግ ብለን አገራዊ መድረክ ይከፈትና እንወያይ እያልን ነው።
አብይ አህመድ ከነዚህ ሰዎች ጋር አልደራደርም ብሏል። ይሄ ደግሞ የተባበሩት መንግስታት አካላትም ያውቃሉ። የትኛው የውጭ ጠላት እንደመጣ ወራሪ እንደመጣ ነው ያላቅም። ኢትዮጵያ ለዋላዊነት ተደፍሯል፣ አንድነቷ ተደፍሯል። ስለሆነም ለድርድር አልቀርብም እያለ ነው። እንዲያውም የምትደራደረው እንደዚህ አይነት ችግሮች ሲገጥሙ ነው። ወደ ሌላ ርዕስ ልውሰዶትና ህወሓት ከኦሮሞ ነጻነት ሰራዊት ጋር ግንባር እንደፈጠሩ በዜና ተሸፍኗል። ያወገዙትም አሉ፣ የሚደግፉትም አሉ። እና አላማው ምንድን ነው? ማዕከላዊ መንግስት ግን በሽብር እንደፈረጃቸው እናውቃለን። ሁለቱንም ድርጅቶች ለምንድን ነው እንደዚህ አይነት ጥምረት መመስረት ያስፈለገው? ጥምረቱ ምን ያህል ቁም ነገር እንዳለው የሚያሳይ ጥምረቱን በሚቃወሙ ሲያገር ምን ያህል እንዳንጫጫ የብልጽግና ካድሬዎች እና በተለይ እዚህ ውጭ ያሉት ጦማሪዎቻቸው ሳይቀር እነዚህ ሁለት ጠላቶች ነው ብሎ በፈረጇቸው ላይ ሁለቱ እንዴት መዋደድ እንደሌለባቸው ሊነግሩን ይሞክራሉ። አመን አንድን ጠላት ብለህ ከፈረጅከው አንተ ወዳጅ አትፈልግለትም፣ ጠላት ነው ምን አገባህ። ስለዚህ መንጫጫቱ የሚጠበቅ ነው። ይህንን ደግሞ አሁን ላለው ኢትዮጵያ ትልቅ እምርታ ነው የሚሉ ሰዎችም ትክክል ናቸው። የኦሮሞ ነጻነት ሰራዊት የአብይን ስርዓት እየተፋለመ የአስተሳሰብ የፖለቲካ የሌላው ብቻ ሳይሆን በትግራይ ሰራዊት በኩል ከዚህ ከጠላቶች ከአማራ ፋኖ ኢትዮጵያ አብይ ሰራዊት ከሻቢያ ጋር የኦሮሞ ሊበሬሽን አርሚ ደግሞ እዛ አካባቢ ካሉት የኦሮሚያ ልዩ ኃይሎች ሚሊሻዎች ከፌዴራል ሰራዊቱ ጋር ህይወት እየከፈለ እየታገለ እነዚህ ቢያንስ አንድ አላማ አላቸው። አሁን ያለው የአብይ ስርዓት በአንድ ወይም በሌላ መልኩ ማፍረስ አለብን፣ በስምምነት ይሁን በጦርነት። አሁን ፍልሚያ ነው ያለ ነው። ስለዚህ ይህንን ስርዓት ቶሎ ለመጣል ሁለታችንም መተባበር አለብን፣ መቀናጀት አለብን፣ መረጃ መለዋወጥ አለብን፣ ስምረት መፍጠር አለብን የሚል ጉዳይ አብረን ጠላትን ለማጥፋትና አገራዊ መድረክ እንዲፈጠር የሽግግር ጊዜው የተሳካ እንዲሆን። አምባሳደር ፍስሐ አስገዶም አመሰግናለሁ። እኔም አመሰግናለሁ ለሰጣችሁኝ እድል። በቅርቡ የደረሱበትን ውሳኔ ሳይንሳዊ መሰረት የሚመረምር ይሆናል። በተጨማሪም የተቀረው ዓለም ህዝብ ክትባት ባላገኘበት ሁኔታ ይህ እቅድ በዓለም አቀፍ ደረጃ ወረርሽኙን ለመከላከል በተያያዘው ጥረት ላይ ያለውን አንደምታም ይፈትሻል። ሙያዊ ትንታኔውን የሚሰጡን ዶክተር ገበየው ተፈሪ እዚህ ዋሽንግተን ዲሲ ውስጥ በሚገኙ የተለያዩ የሕክምና አገልግሎት ተቋማት በማገልገል ላይ ያሉ የተላላፊ በሽታዎች ልዩ ሐኪም ናቸው። ዶክተር ገበየሁን ያወያየው አሉላ ከበደ ነው። ዶክተር ገበየው ተፈሪ በቅድሚያ ለጊዜው አመሰግናለሁ። አመሰግናለሁ አሉላ። የኮቪድ ጉዳይ መላልሶ ያገናኘናል። ጥያቄዎች በመጡ ቁጥር በተደጋጋሚ በዝግጅታችን ከሚካፈሉ ባለሙያዎች አንዱ ኖት። ዛሬም በዚህ ሰዓት የሚነሱ ወቅታዊ ጥያቄዎችን ይዤ ነው ወደ እርስዎ ብቅ ያልኩት። ዩናይትድ ስቴትስና በርካታ ምዕራባውያን ሀገሮች በከፍተኛ ፍጥነት በመዛመት ላይ ያለውንና ከፍ ያለም ስጋት የደቀነውን ዴልታ የተባለው የኮሮና ቫይረስ ዝርያ እያደረሰ ያለውን ጉዳት ለመቀነስ በሚል ሙሉ በሙሉ ለተከተቡ ዜጎቻቸው የማጠናከሪያ ክትባት ለመስጠት የደረሱበትን ውሳኔ ይፋ አድርገዋል። በአንጻሩ በተቀረው ዓለም በተለይም ደግሞ አነስተኛ ገቢ ባላቸው ሀገሮች ከሁለትና ከሶስት መቶ በላይ ያልበለጠ ቁጥር ያለው ሕዝባቸው ብቻ በተከተበባቸው ሀገሮች ክትባት ባለመዳረሱ ሁኔታው የከፋ ጉዳት እንዳያደርስ፣ አሁን ካለውም የበለጠ እንዳይሆን ስጋቱ እያየለ መጥቷል። በቅድሚያ ይህ የማጠናከሪያ ክትባት ይህን የተባለውን ጠቀሜታ ለማስገኘቱ ሳይንሳዊ መሰረቱ ምንድን ነው? አሉላ አመሰግናለሁ። መጀመሪያ ክትባት የተሰጡ ሁለት ክትባትን ቢሰጡ የተለያዩ የማህበረሰብ ክፍሎች ላይ በቂ የመከላከያ ምላሽ እንደማይፈጠር ይታወቃል። ይህም በጥናት የተካሄደ ነው። እነዚህ ምንድን ነው? አሁን አስቀድሞ የማጠናከሪያው ወይም ቡስተር ዶዝ እንዲሰጣቸው ምክረ ሀሳብ የተደረገባቸው ሰዎች የመከላከያ አቅም የሚያደክም መድኃኒት የሚወስዱ በያዛቸው ህመም ምክንያት የመከላከያ አቅማቸው የደከሙ ሰዎች ሁለቱንም ክትባት ቢወስዱ በቂ ምላሽ እንዳልሰጥ ታይቶ እንግዲህ ጥናቱም የመጣው ከነሱ ነው። ለነሱ ይሄ ማጠናከሪያው ወይም ሶስተኛው ዶስ ቡስተር ዶስ ከተሰጠ በኋላ በሰውነታቸው ውስጥ የተፈጠረው የመከላከያው መጠን ሲለካ በቂ ደረጃ ደርሶታይና በዚህ ምክንያት በቂ ምላሽ መስጠት የማይችሉ ሰዎች ቡስተር መውሰድ አለባቸው ተባለና አንዱ ጠቀሜታ እሱ ነው የመጣው። እንግዲህ ምንድን ነው ይሄ ሶስተኛ ዶስ ሲሰጥ ሁልጊዜም ለሰዎች ጤናማ ነው ወይ አደጋ ላይ ይጥላቸዋል ወይ የሚባለው ነገር አስቀድሞ ይታያል።
እና እነዚህ ካንሰርም ሌላም በሽታ ያለባቸው ሰዎች ሶስተኛ ዶዝ ወስደው አደጋ ችግር አልታየም፣ ግን ምላሽ ስለሰጡ በዛ ምክንያት ሌሎቹ ቢወስዱ ይጠቀማሉ የሚል ፋይዳ አለ። መልካም ዶክተር ገበየው ተያያዥ ጥያቄ እንመልከት። በእርግጥ በዚህ በአንደኛው ዓለምን በለው በምዕራቡ ዓለም ይህ የማጠናከሪያ ክትባት ለሌሎችም የሚሰጥበት ሁኔታ ያሰቡ ባለበት፣ በሌላው ዓለም ጠቅላላ ህዝባቸው ማለት ይቻላል መከተብ ሳይችል በዓለም አቀፍ ደረጃስ ይህ ሁኔታ ወረርሽኙን እንደምን መቆጣጠር ያስችላል? በአጠቃላይ የዚህን የማጠናከሪያ ክትባቶች የመስጠት ውሳኔ አዎንታዊና አሉታዊ ገጽታዎች ብንመለከት። በጣም ጥሩ ጥያቄ። አሁን ይሄ ማጠናከሪያው ክትባት ሲሰጥ የምቾት ነገር አይደለም። የታየው ነገር ምንድን ነው? አንደኛ ክትባቱን ሙሉ በሙሉ ወሰዱ የተባሉ ሰዎች በዚህ በዴልታው ቫይረስ እንደሚያዙ ግልጽ ነው። ከጠዋቱም ጥናት ሲጠና እኮ ክትባቱ ከበሽታና ከሞት ያስጥላል ተብሎ ነው ይሄ ስንሰማ የከረምናቸው 94-95% እንጂ ከቫይረሱ ያስጥላል የሚል ጥናት ከጠዋቱ አልነበረም። ክትባቶቹ ከተሰጡ በኋላ ግን የቫይረሱ ስርጭት ሲቀንስ ክትባቱ ቫይረሱንም ከመያዝ ያስጥላል የሚል ግምት ውስጥ ተደረሰ። እንደዛ መሆኑ 100% አይደለም። ስለዚህ ክትባት ወስደውም በቫይረሱ ሊያዙ የሚችሉ ሰዎች አሉ። ሁለተኛው ደግሞ የጊዜ ጉዳይ ነው። ክትባቱን ከወሰዱ ጊዜ በረዘመ ቁጥር ፍራቻ ነበረን። እሱ 6 ወር ነው፣ 7 ወር ነው፣ 8 ወር ነው የሚባል ነገር እና አሁን የተለያዩ ዘገባዎች የሚያሳዩት ክትባቱን ከወሰዱ 6 ወር ወይ 7 ወር ካለፈ በኋላ የመከላከል አቅሙ እየደከመ ይሄዳል፣ እየወረደ ይሄዳል። ዜሮ አይሆንም፣ 70 ቤት ምናምን ይወርዳል። እና የተለያዩ መረጃዎች አሉ ጊዜ ላለመውሰድ ነው፣ በተለይ ከዴልታ በፊት እና ከዴልታ በኋላ። ስለዚህ ለእነዚህ ሀገሮች ክትባት አስቀድመው ሰጥተውም ቢሆን ዜጎቻቸው እንደገና አደጋ ላይ ናቸው። በዚህ ምክንያት ነው ቡስተር ዶዙ እንዲሰጥ የተወሰነው። አሁን ለሌሎቹ ሀገሮች በእርግጥ ችግር ነው፣ ምክንያቱም አንድ ሀገር ብቻ አንድን ቫይረስ ተቆጣጥሮ ዝም የማይባልበት ሁኔታ መፈጠሩን አይተናል። ዴልታ የተነሳው ሌላ ቦታ ነው። በዓለማችን በየትኛውም አህጉር በየትኛውም ሀገር ቫይረሱን መቆጣጠር ካልቻል አዲስ ቫይረስ እንደገና መጥቶ ሌላ ስርጭት ያስከትላል። ግን እነዚህ በቂ የክትባት መጠን የሌላቸው ሀገሮች በክትባት ብቻ ቫይረሱን መቆጣጠር እንደማይችሉ ግልጽ ነው ከጧቱ። እንዲያውም ደንበኛው መቆጣጠሪያ መንገድ ከሌሎችም ሀገሮች ያየ ነው። እንደ ኒውዚላንድ የሚባሉ ሀገሮች ቫክሲኑ ሳይመጣ ከዚህ ቀደም ተደጋግሞ በሚነገሩት መከላከያ መንገዶች ነው ቫይረሱን ስርጭት መቆጣጠር የሚቻለው እና በክትባት ብቻ ይኸው ሀብትም ያላቸው ሀገሮች መቆጣጠር እንዳልቻሉ ግልጽ ነው። ስለዚህ በእርግጥ የልዩነት ወይም እነሱ ሀብታም ስለሆኑ ይመስላል፣ ግን ዜጎቻቸው አደጋ ላይ ናቸው በዘረዘሩ ምክንያት እንጂ እንደው የምቾት ጉዳይ ሆኖ አይደለም ቡስተር ዶዙ ሪኮመንድድ የሆኑ። ስለዚህ ዜጎቻቸው ማዳን አለባቸው የግድ ነው። ሌሎቹ ግን ክትባቱ ከተገኘ ተገኘ፣ ካልተገኘ ግን አሁንም መከላከያ መንገዱ ማስክ ማድረግ፣ ስብስብ ማቆም፣ እጅ ንጽህና መጠበቅ የመሳሰሉትን ነገሮች ካደረጉ ስርጭቱን ሊቀንሱ ይችላሉ። ስለዚህ በክትባቱ መተማመን አያዋጣም። ከዚሁ ከክትባቱ ሳንርቅ የመጨረሻ ጥያቄ ዶክተር ገበየው፣ የዓለም ጤና ድርጅት ይህን ውሳኔያቸውን በተለይ በሽታ የመከላከል አቅማቸው ከተዳከመ በተለየ ሁኔታ ውስጥ ካሉ ሰዎች በተጨማሪ አጠቃላይ ሕዝባቸውን የማጠናከሪያ ክትባት ወደ መከተብ የሚያመሩበትን አቅጣጫ ቅድሚያ መስጠት ያለባቸው ላልተዳረሰበት መስጠት ነው እና ያንን ያመጣጥኑ ሲል ቢያንስ በአውሮፓውያኑ የዘመን አቆጣጠር መስከረም መጨረሻ ድረስ እንዳያደርጉ የሚል አይነት ሙግት ይዟል። ይሄም እንግዲህ አጠቃላይ በዓለም ላይ የሚኖረውን የወረርሽኙን ገጽታ ለመቀየር ወሳኝነት አለው ከሚልና እንዲሁም ተያይዘው የተነሳው የቀረውን ዓለም ጨርሶ ዘግቶ በዚህኛው ብቻ ሁሉን ነገር ማሰብ አይቻልም የሚል የሞራል ጥያቄ አለ። እሱ ላይስ ምን አስተያየት አለው? አዎ ይሄ ክርክሩ ይገባኛል። አሁን እነዚህ በለጸጉ የሚባሉ ሀገሮች እኛም ጠይቀናል፣ እንዴ ቡስተር ዶዝ ስትሄዱ ነው በቂ የሚሆን ቡስተር ዶዝ አለ ነው የሚሉት እነሱ። ቡስተሩን እንደውም መንግስታዊ አካላት ትንሽ እምቢ በማለት ወደኋላ ዘግየት ብለዋል። ካምፓኒዎቹ ቡስተር ዶዝ ይፈቅድ ብለው አስቀድመው ነበር ጥናትም መረጃም ያቀረቡት እና ማየት ያለብን እነዚህ ንብረት ያላቸው ሀገሮች የከተቧቸው ዜጎቻቸው ተመልሰው አደጋ ላይ ወድቀዋል እና ያላቸው ማምለጫ ቡስተር ዶዝ ሰጥቶ ከሆነ እነዚህን ማዳን የሚቻለው በዛ ምክንያት ነው። የተለያዩ ምክንያቶች አሉ። ዋናው ትልቁ ምንድን ነው? ሁለቱን ወስደው በቂ ምላሽ ማይኖራቸው ሰዎች መኖራቸው ታውቋል። ለእነሱ ነው የተጀመረው።
እንደገና ደግሞ ሌላው የወሰደው ሰው ከስምንት ወር በኋላ እንደው ጊዜ መውሰድ ይሆናል እንጂ በፐርሰንት ምን ያክል እንደወረደ ታይቷል እና ከወረደ ተመልሶ ለሚመጣው ስርጭት አደጋ ላይ ናቸው ዜጎቻቸው እና አይ ሌሎቹ ሀገሮች ክትባት ሳይሰጥ እኛ መድገም አንችልም ማለት ይከብዳል። በቂ ያላቸው ወይ ነው። ሌላው ደግሞ ራሱ እድሜያቸው ከ65 ዓመት በላይ የሆኑ ሰዎች እኮ እንደ ጎልማሳውም በቂ ምላሽ አይሰጡም እና አሁን ይሄ እንግዲህ በድሮ ቫይረስ ቢሆን እናማቸው ነበረ። አሁን ግን ዴልታ የሚባለው ቫይረስ ሁኔታውን በሙሉ ቀይሮታል እና አይተ ከሆነ 117 ሀገር ላይ ተሰራጭቷል። አሜሪካ እንደገና በየቀኑ 100,000 በላይ የሚሆን ሰው ፖዚቲቭ የሚሆንበት ደረጃ፣ በየመስሪያ ቤቶቹ በየህክምና ቦታዎቹ በኮቪድ ህመም ምክንያት የሚመጣው ሰው ቁጥሩ ጨምሯል እና ያንን ለመቀነስ ሶስተኛ ዶስ ሰጥቶ መከላከያ ማበጀት ከሆነ አማራጭ የላቸውም። ግን ተጨማሪ ምርት ተደርጎ ለነዛ ሀገራት ደግሞ ክትባቱ የሚሰጥበትን ማመቻቸት መፍረድ የሚከብድበት ሁኔታ ነው። የምቾት አይደለም፣ የችግር ነው። ሶስተኛ ክትባት እንዲሰጥ የተደረገ መልካም በቀናትና በሰዓታት ውስጥ የሚለዋውጠውን የኮቪድ-19 ዜና ተከትለን በምናቀርበው ዘገባ ጊዜው የሚያነሳቸው ጥያቄዎች በመጡ ቁጥር መልሰን እናገኙታለን። ዶክተር ገበየው ተፈሪ ለአሁኑ ለጊዜው አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።